ላለፉት ሁለት አመታት በትግራይ ህዝብ ላይ የተካሄደው የጆኖሳይድ ጦርነት ጦሱ ለትግራይ ብቻ ሆኖ አልቀረም ይልቁንስ ኢትዮጵያ ወደ ፖለቲካዊና ዲፕሎማሲያዊ እንዲሁም ማህበራዊና ኢኮኖሚያዊ ቀውስ ውስጥ እንድትገባ አድርጓታል ዳፋውንም የመላ የሀገሪቱ ህዝቦች ህይወትን መስቀልቀል ውስጥ ያስገባና ኑሯቸውንም ያናጋ ጦርነት መሆኑን ይገለጻል ታዲያ ለሁለት አመታት የተካሄደው ይህ ጦርነት በትግራይም ሆነ አጠቃላይ በሀገሪቱ ኢኮኖሚ ላይ ያስከተለው ኢኮኖሚያዊ ውድመት አስመልክ የዘርፉ ምሁር ጸጋዝ አብ ገብረ ማርያም እንዲህ ይላሉ ማለት የትግራይ ኢኮኖሚ ለሀገሪቷ ኢኮኖሚ አዎንታዊና ከፍተኛ የሆነ አስተዋጽኦ ነበረው ለምንድ ነው አንደኛ ግብር መውሰድ እንችላለን በግብር ትግራይ አሉ ከሚባሉ የኢትዮጵያ ክልሎች ትልቋ ወይም ደግሞ ዋነኛ አስተዋጽኦ የምታደርግ ክልል ነበረች ብለን መውሰድ እንችላለን ስለዚህ ይሄ ከፍተኛ የነበረ አስተዋጽኦ በግብር እንኳን ብንወስድ ወይም የመንግስት አቅም የሚያሳድግ ብንወስድ ይሄ ሙሉ ለሙሉ ያጣበት ለምሳሌ እንደ ቴሌ ወይም ደግሞ እደ መብራት ሀይል አየር መንገድ ሌሎች ተቋማትም ትግራይ ውስጥ የነበሩ የፌዴራልም ይሁኑ የክልልም ለምሳሌ ማድንም መውሰድ እንችላለን አሁን አንዱ ትልቁ ኢትዮጵያ ኢኮኖሚ ቀዘቀዘ ወይም ደግሞ ቀዝቅዘዋል ብሎ ራሳቸው ሪፖርት ካወጡት አንድ ጊዜ እንዲያም ከትግራይ የሚመጣ የነበረው ኤክስፖርት ሲደረግ የነበረው ሰሊጥም ማዕድንም ሙሉ ለሙሉ ስላጣን ነው ኢኮኖሚ ስለው የሆነው ብሎ በራሳቸው ጊዜ ሪፖርት አድርገዋል የኦሮሚያ ግጭትም ስንጨምርበት ኦልሞስ ኦሮሚያም ተመሳሳይ አኛ ብዙ ሪሶርስ የሚገኝበት ክልል ነው ፕላስ ብዙ ላርጅ ስኬል ኢንቨስትመንት ፕሮጀክት ያለበት ክልል ነው በዛ ላይ ደግሞ ለካፒታል ሲቲው ለአዲስ አበባ ያለው ፕሮክሲሚቲ የሚታወቅ ነው ስለዚህ እነዚህ ሁሉ ተደማምሮ የኦሮሚያ ክልል ግጭት መፈጠር አጠቃላይ ለናሽናል ኢኮኖሚው በከፍተኛ ይጓደዋል ወይም ደግሞ ጎርቶታል ብለንም መውሰድ እንችላለን በዚህ ጦርነት ሳቢያም ሀገሪቷ ታገኘው የነበረው ከፍተኛ የሆነ ገቢ በማጣቷ ኢኮኖሚዋ ላሽቆና ብድር መመለስ የማትችል ሀገር አድርጓታል ብቻ ሳይሆን ዜጎቿም በኑሮ ውድነት እጅግ እንዲሰቃዩ ምክንያት ሆኗል ይላሉ በማለት ሪፖርቶች እንደሚያሳዩት ኢትዮጵያ ያላት የዶላር ምንዛሬ ማለት አንድ ሀገር የምትፈልገው የዶላር ምንዛሬ አለ ሪዘርቭ ተቀማጭ ስለዚህ ለአስራ ሰባት ወይም አስራ ቀናት የሚያቆይ ምንዛሬ እንዳላት ነው የሚታሰበው ወይም ደግሞ የሚነገረው ማለት ነው ስለዚህ ይሄ ማለት ምን ማለት ነው ማለት ምን ያህል ኢኮኖሚው በጣም በከፍተኛ ደረጃ እንደወደቀ ወይም አዘቅቱ ውስጥ እንደገባ እና ደግሞ ጤነኛ ያልሆነ ኢኮኖሚ እየተመዘገበ እንደሆነ ወይም በከባድ ችግር ውስጥ እንደወደቀ ማሳያ ነው ማለት ይቻላል በአጠቃላይ የተፈጠሩ ኢኮኖሚ ጫናዎችን ለምሳሌ በድህነት መጠን ሊስ ሚኒማም ሁለት ጊዜ ሶስት ጊዜ ሲበላ የነበረ ማህበረሰብ ዛሬ አንድ ጊዜ ለመብላትም እጅግ የተቸገረበት አጠቃላይ እንደ ሀገር ማየት እንችላለን በብዙዎች ዘንድ ተስፋ የተጻለበት በፕሪቶሪያ ና ናይሮቢ የተደረሰው የሰላም ስምምነት ታዲያ የሀገሪቱ ኢኮኖሚ ካለበት የቁልቁሎት ጉዞ ለመታደግ ወርቃማ የሆነ እድል ነው ይላሉ የኢኮኖሚ ምሁሩ ጸጋዝ ገብረ ማርያም የሚከተሉትን ነጥቦች በማስቀመጥ የሰላም ስምምነቱ ብዙ አዎንታዊ አስተዋጽዎች ቀጥተኛና አዎንታው የሆነ ዝምድና ለው አስባለሁ አንደኛ ኢኮኖሚ በፍጥነት እንዲያገግም ያደርጋል ሁለተኛ የተፈናቀለው ማህበረሰብ በየአካባቢ ያለው ወደ ነበረበት ኦሪጂናል ወደ ነበረበት እንዲመለስ ያድርገዋል ሶስተኛ እነዚህ ያለ አግባብ የታጠቁ ሀይሎች የተለያዩ ክልሎችን ኦቶኖሞስ የሆኑ ክልሎችን እየሄዱ ማህበረሰብ ንጹሀንን የሚገሉ ንጹሀን የሚያፈናቅሉ ንብረትን የሚሰርቁ የሚያቃጥሉ ፕላስ ደግሞ ተቋማቶችን እያወደሙ ያሉ ሀይሎች ኢንክሉዲንግ የኤርትራ ሰራዊትም ማለት ነው ሙሉ ለሙሉ ከኢትዮጵያ ውስጥ እንዲወጣ ያደርጋል በተለይ ደግሞ የስራ ተሳትፎ ሙሉ ለሙሉ ከትግራይ እንዲወጣ የሚያደርግ ይሆናል ብዬ ያስባለሁ የሰላም ስምምነቱን ተከትሎ አዎንታዊ ለውጥና ውጤት ያመጣል ተብሎ ተስፋ የሚጣልበት የሀገሪቷ ኢኮኖሚ ይነቃቃል የሚል ተስፋ መኖሩን የሚጠቆሙት ምሁሩም አሁንም ቢሆን ግን የተደቀኑበት ፈተናዎች እንዳሉ በማመልከት የሀገሪቱን ሀብት ንብረት እያወደመ ያለው የአምባገነኑ ኢሳያስ ሰራዊት በቀዳሚነት የሚጠቀስ ችግር መሆኑን ገልጸዋል የመጀመሪያ የሰላሙ ፈተና ሊሆን የሚችለው ምናልባት በየአካባቢው ያለው የጦርነት ሜንታሊቲ ትልቅ ፈተና ሊሆን ይችላል ብዬ አስባለሁ በዋነኝነት ደግሞ ትልቁ ፈተና ሊሆን የሚችለው የኤርትራ ከትግራይ አለመውጣት ትልቁ ፈተና ይሆናል ብ አስባለሁ ምክንያቱም የትግራይ ሪሶርሶች እስካሁን እየወደምን ያለው የትግራይ ህዝብ እስካሁን እየተጎሳቆለ ነው ያለው ምክንያቱም የተለያዩ ዘረፋዎች የተለያዩ ቃጥሎዎች እየተደረሱት ነው ያሉ ምርቱም የሰበሰበው ሀብትም ሳይቀር ማለት ነው ለሰላሳ ምናምን ለአርባ ምናምን የሰበሰበው ሀብት ነው እየወደመ ያለው ማለት ነው ስለዚህ ኢሚዲየትሊ ጊዜ ሳይሰጥ ይሄ የውጭ ሀይል በተለይ የኤርትራ ሰራዊት ከመሬት መውጣት መቻል አለበት ምክንያቱም አሁን እየተነጋገርን ያለው ስለ ኢኮኖሚ ነው ኢኮኖሚ ለውጥ እንዲያመጣ ከሆነ መጀመሪያ አካባቢው ሰላምና መረጋጋት በተለይ ቀጣይነት ያለው ወይም ዘላቂ የሆነ ሰላም መረጋገጥ መቻል አለበት የሀገሪቷ ዜጎች ካጋጠማቸው የኑሮ ውድነትም ሆነ ኢኮኖሚያዊ ቀውስ ለመታደግ የሰላም ስምምነቱን ተግባራዊ ማድረግ አስፈላጊ ነው ለዚህም ሁሉም የድርሻውን መወጣት አለበት የበርካቶች መልእክት ነው